የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን መሰማት ያለባቸው መረጃዎች ዘንላችሁ ቀርበና ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል በኢስራኤል ሐማስ ጦርነ ዙሪያ የወጡ ዋና ዋና ክስቶችን የምትሰሙ ይሆናል የኢስራኤል ጥቃት በጋዛ ተባብሶ ቀጥለዋል ኢራን በሂዝቦላ በኩል ኢስራኤልን ለመበቀል ቡድኑን ማስታጠቅ እንደጀምረ ተገልጿዋል ሂዝቦላ ከኢራን አዳዲስ ድሮኖችና ሚሳይሎች እንደደረሱ ተዘግቦዋል ኢራን አስቀድማ ኢስራኤል ጋዛን ማጥቃት ካላቆመች በሌላኛው ግንባር ጦርነት ይከፈታል በማለት ማስጠንቀቋ ይታወቃል የኢስራኤል አየር ሌሊቱ ሙሉ ያለረፍት ሙሉ ጋዛን በሚሳል ደብድቧል በደርዘን የሚቆጥሩ ተገድለዋል። በርካቶችም ቆስለዋል ነዋሪዎች በአልአህሊ አረብ ሆስፒታል በደረሰው ጥቃት ሀዘን ላይ ሳሉ የኢስራኤል ከባድ የአየር ጥቃት በጋዛ በርካታ ኢላማዎችን መደብደብ ቀጥለዋል ሲል አልጀዚራ ዘግቧዋል በእስራኤል ጦርነት ወቅት የጋዛ ብቸኛው የ ካንሰር ሆስፒታል ሊዘጋ መሆኑ ተገልጿዋል የአሜሪካ ከፍተኛ ባለስልጣን ለኢስራኤል በሚሰጥ የጦር መሳሪያ እርዳታ ምክንያት ስራቸውን ለቀዋል የኢስራኤል የጦር አውሮፕላኖች ማዕከላዊ ጋዛን ሲመቱ በደርዘን የሚቆጥሩ ሰዎች መሞታቸውና መኩሰላቸው ተገልጿዋል በደቡብ ጋዛ የኢስራኤል ወታደራዊ ኃይሎች በፈጽሙት የአየር ጥቃት ከ ላይ ሰዎች ሲገደሉ በትንሹ 21 ሰዎች መኩሰላቸውም ተገልጿዋል ይህ ይሄዳል በፊሊፒስ በሺዎች የሚቆጠሩ ሰዎች የኢስራኤልን ጥቃት በመቃወም ተቃውሞ አሰምተዋል የተባበሩት መንግስታት ድርጅት በጋዛ ውስጥ ወደ አንድ ሚሊዮን የሚጠጉ ሰዎች ቤታቸውን ለቀው እንደወጡ ዘግቧል ይህም ከተከበበው የአካባቢ ህዝብ ግማሽ ያሉ ነው ብለዋለም የመሪዎች ጉባኤ በኢስራኤል ቀጥለዋለም የብሪታንያው ጠቅላይ ሚኒስትር ወደ ኢስራኤል አቅንተዋል አይዲኤፍ የጋዛ ሆስፒታል ፍንዳታ ሁኔታን ያሳያል ያለውን የድሮን ቪዲዮ አውጥተዋል ጥቃቱን እኔ አልፈጸምኩትም ብለዋል እነዚህ ናይሎችን መረጃዎችን የምትሰም ይሆናል የኢስራኤል ጄቶች በጋዛ ሚሳይል ማዝነባቸውን ቀጥለዋል አረብ ሀገራት ከመግለጫና ከማውገዝ የዘለለ ነገር ለፊልስጤማውያን መስራት አልቻሉም በሚል ወቀሳ እየቀረበባቸው ይገኛል ኢራን እስራኤልን ለመበቀል ሂዝቦላን ማስታጠቅ ጀምራለች የእስራኤል አየር ሌሊቱን ሙሉ ያለ ረፍት ሙሉ ጋዛን በሚሳል ደብድበዋል በደርዘን የሚቆጠሩ ሰዎችም ተገድለዋል ተብሏል ነዋሪዎች ባልአህሊ አረብ ሆስፒታል በደረሰው ጥቃት ሀዘን ላይ ሳሉ የኢስራኤል ከባድ የአየር ጥቃት በጋዛ በርካታ ኢላማዎችን መደብደብ ቀጥሏል ሲል አልጀዚራ ዘግበዋል የፊልስጤም ቀይ ጨረቃ ማህበር እንደገለጸው የኢስራኤል ወታደሮች በተያዙት የዌስት ባንክ ናቡልስና ራማላህ ቢያንስ አምስት ፊልስጤማውያን ገድለዋል መረጃ የአሜሪካ ከፍተኛ ባለስልጣን ለኢስራኤል በሚሰጥ የጦር መሳሪያ ድጋፍ ምክንያ ስራቸውን ለቀዋል ተብሏል የአሜሪካ ውጭ ጉዳይ መስሪያ ቤት አንድ ከፍተኛ ባለስልጣን አሜሪካ ለኢስራኤል በምትሰጠው ቀጣይ ከባድ የጦር መሳሪያ እርዳታ በተመለከተ አለመግባባት በመፈጸሙ ምኪና ስራቸው መልቀቃቸውን አስታውቀዋል በተመሳሳይ መረጃ በአልጃዚራ አረብኛ የተለጠፈ የቪዲዮ ክሊፕ በኢስራኤል በተያዘ ዌስት ባንክ አንድ ያልታጠቀ ፊልስቴማዊ ወጣትና አባቱ ጥይት የተተኮሰባቸውን ቅጽበት አሳይተዋል ዋፋ የዜና ወኪል እንዳስታውቀው የ16 ዓመቷ ልጅ በተተኮሰባት ጥይት ተገድላለች በኤክስ ላይ የተለጠፈው ክሊፕ የእስራኤል ወታዶች በቱካሬም ጠቅላይ ግዛት በኖር ሻምፕስ የስደተኞች ካምፕስ በሁለት ፊልስጤማውያን ላይ ጥይቱን መተኮሳቸውን ገልጿል። ይበ እንዳለ በደቡብ ጋዛ የእስራኤል ወታዶች በፈጸሙት የአየር ጥቃት ከ ሰዎች ሲገደሉ በትንሹ 21 ሰዎች ቆስለዋል የፊልስጤም የዜና ወኪል ዋፋ እንደዘገበው ተከታታይ ጥቃቶች በራፋ ከተማ ውስጥ በሚገኙ የሶስት ቤተሰቦች መኖሪያ ቤቶች ላይ ደርሰዋል ተጎጆዎች ወደ አቡ ዩሱፍ አል ነጃር ሆስፒታል ተወስደዋል የአየር ጥቃቱ በራፋ የሚገኘው የአል ማስሪ ግንብ የላይኛው ፎቅ ላማ አድርገዋል በሌላ በኩል ኢስራኤል በሊባኖስ ውስጥ በሂዝቦላ ቦታዎች ላይ አዲስ ጥቃት መፈጸሟን ገልጻለች ጦር በሰጠው መግለጫ በሊባኖስ ድንበር ላይ ሂዝቦላ በጥይት ለፈጸመው ጥቃት ምላሽ ወሳኝ ላማዎችን መምታቱን ገልጿዋል ኢላማዎቹ በሰሜን ምዕራብ ኢስራኤል በምትገኘው ሮሽ ሃንክራ ላይ ጸረ ታንክ ሚሳይሎች የተሰከሱበትን የበር ላይ ምልከታ የሚያጠቃልል መሆኑን ጦሩ ገልጸዋል የሊባኖስ አልማያዲን ቲቪ ቀደም ሲል የእስራኤል የአየር ጥቃት በሊባኖስ ውስጥ ሁለት ቦታዎች ላይ ጥቃት ማድረሱን ዘግቧል በጥቃቱ ሁለት ሰዎች መኩሰላቸውን አልጀዚራ አረብኛ ዘግቧል ሂዝቦላ በትናንትና ሁለት በፈጸመው የሚሳኤል ጥቃት ኢስራኤል ታንኮችን ማውደሙንና ወታደሮችን ማኩሰሉን መናገሩ ይታወቃል ኢስራኤልና ሂዝቦላ በሊባኖስ ድንበር አልፎ አልፎ ውጊያ በማድረግ ላይ ይገኛሉ ይህ በእንዲ እንዳለ የኢስራኤል የጦር አውሮፕላኖች ማዕከላዊ ጋዛን ሲመቱ በደርዘን የሚቆጥሩ ሰዎች መሞታቸውና መኩሰላቸው ተገልጿዋል በ በኢስራኤል የቅርብ ጊዜ የአየር ጥቃት በማዕከላዊ ጋዛ በደርዘን የሚቆጥሩ ሰዎች ተገድለዋል ቆስለዋል ሲል አልጀዚራ ዘግበዋል በማህበራዊ ሚዲያ ላይ ተለቀቀ ቪዲዮ በተመታውን ላይ ተጎጆችን ለማውጣት በርካታ ሰዎች ሲቆፍሩ ታይቷል ዘገባው የኢስራኤል የጦር አውሮፕላኖች የአቡ ማከዳ ቤተሰብ መኖሪያ ቤትን ደበደው ብሏል በሌላ መረጃ የተባበሩት መንግስታት ድርጅት በጋዛ አንድ ሚሊዮን ሰዎች ተፈናቅለዋል ብሏል የተባበሩት መንግስታት ድርጅት በጋዛ ውስጥ ወደ አንድ ሚሊዮን የሚጠጉ ሰዎች ቤታቸውን ለቀው እንደወጡ ገልጿል ይህም ከተከበበው የአካባቢ ህዝብ ህዝብ ግማሽ ያህሉ ብቻ ነው አለም ይህ በተባበሩት መንግስታት የፊልስጤም ስደተኛ ኤጀንሲ በዩንአርኤ በሚተዳደሩ ትምህርት ቤቶች ውስጥ መጥላ የሚፈልጉ 3520 የሚያሉ ሰዎች በመከላዊና ደቡባዊ ጋዛ ውስጥ እንደሚገኙ የተባበሩት መንግስታት የቅርብ ጊዜ የሰብአዊ መረጃ አመልክተዋል አርኤ ትምህርት ቤቶች ውስጥ ያለው የህዝብ ብዛት ሁኔታ እየጨመረ መጥተዋል አስጨናቂ ነው ሲልም ገልጸዋል ከእነዚህ ትምህርት ቤቶች አንዱ በማከላዊ ጋዛ ውስጥ በሚገኝ አል ማጋዝ ካምፕ ወደ አራት ሺ የሚጠጉ ተፈናቅሉ ዜጎች በማስጠለሉ ምክንያትም በኢስራኤል የአየር ጥቃት ተመተዋል ብለል። ሰኞ ከሰዓት በኋላ ቢያን ስድስት ሰዎች መሞታቸውን የተባበሩት መንግስታት ድርጅት ገልጿዋል በተመሳሳይ መረጃ አይዲኤፍ የሆስፒታል ፍንዳታ ሁኔታን ያሳያል ያለውን የድሮን ቪዲዮ አውጥተዋል የኢስራኤል መከላከያ ኃይል አይዲኤፍ በጋዛ በአልአህሊ ሆስፒታል ላይ የተቀረጸውን የድሮ የድሮን ቪዲዮ አስከፊ ፍንዳታ ከደረሰ ከአንድ ቀን በኋላ ለቀዋል አይዲኤፍ ከአጭር ቪዲዮ ጋር ባስቀመጠው ጽሁፍ ጥቃቱ ተፈጸመው በፊልስጤም ታጣቂ ቡድን መሆኑን ገልጸዋል በተጨማሪም በሆስፒታል ዙሪያ ያሉት ህንፃዎች ምንም ጉዳት አልደረሰባቸውም አለም ይህም የእስራኤል መከላከያ ሰራዊት ይህንን አካባቢ እንዳልመታ የሚያሳይ ተጨማሪ ማረጋገጫ ነው ሲል ገልጿዋል የፊልስጤም የጤና ጥበቃ ሚኒስትር በመቶች የሚቆጥሩ ንጹዋን ዜጎችን ለገደለው ፍንዳታ የእስራኤል ባለስልጣናትን ተጠያቂ አለም። ነገር ግን አይዲፍ ክሱ ውድቅ በማድረግ ፍንዳታው የተከሰተው በፊልስጤም እስላማዊ ጂሃድ ታጣቂዎች ባልተሳካ የሮኬት ማስወንጨፍ ነው በማለት ክደዋል ሲኔን የፍንዳታው መንስኤ በተናጥል ማረጋገጥ አልቻልኩም ብለዋል በሌላ መረጃ የምኖች ጉብኝት በኢስራኤል ቀጥለዋል የብሪታንያው ጠቅላይ ሚኒስትር ወደ ኢስራኤል አቅንተዋል ጠቅላይ ሚኒስትሩ ከመካከለኛው ምስራክ ካሉ አቻዎቻቸው ጋር ለመገናኘት ወደ እስራኤልና ሰፊው ክልል የሁለት ቀናት ጉዞ አድርጋዋል ሱና ኩሌሎች የክልል ዋና ከተሞች ከመጓዛቸው በፊት ከኢስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ና ከፕሬዚደንት አይዛክ ሄርዞግ ጋር ይገናኛሉ ተብሏል በአካባቢው ታስሩ የብሪታንያ ዜጎች ለቀው እንዲወጡ ሱናክ ወደ ጋዛ የሰብአዊነት ኮሪደር በተሻለ ፍጥነት እንዲከፈት በእስራኤል ላይ ጫና እንደሚፈጥሩ የእንግሊዝ ባለስልጣናት ገልጸዋል የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተ ተመልካቾች የለቱ መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃዎች በትሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን ኢትዮ ሚዲያ በሰብ የቀረበላችሁ መረጃ ከወደዳችሁ ደግሞ በላይክ ሼር ድጋፋችሁን አሳዩ